እስቲ ዛሬ እንደኔ እናቱን ያገኘው ማን ነው? እና ዛሬ ላስቀናችሁ ነው። የምር በጣም ደስ ብሎኛል። በበዓሉ ቀን በኢዱ እንኳን ይኸው አባቴንም እናቴንም አግኝቻለሁ። በጣም ነው ደስ ያለኝ እላችኋለሁ። ይኸው ባቲ ደርሻለሁ እላችኋለሁ። በጣም ደስ ብሎኛል። እስቲ ሙሉ ቪዲዮውን አብረን የምናይ ይሆናል። የዛሬው ደስታ ደስ ይላል። ለማንኛውም ግን እኛ ሀገር ኢንተርኔት አስቸጋሪ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? አለን አለን። እንግዲህ እስቲ ሀገር የት ነው እና ወደ ባቲ እየገባው ነው ያለሁት። ይሄ ቦታውን የማያውቅ የለም፣ ታውቃላችሁ። ይሄ ሜዳ እንዳለ ማለት ነው። ይሄ ከሚሴ ጋ ነው፣ ጨፋ ነው የሚባለው። ከሚሴ ወጣ ብለን ያለው ሜዳ እንዳውም የአለሙህዲን መሬት የሚባለው በጣም ሰፊ መሬት ማለት ነው። ግን አገራችን አረንጓዴ ናት እንዳለች። አሁን ወደ ባቲ እየገሰገስኩኝ ነው፣ ቤተሰቦችን ላገኝ ነው። ደግሞ ላስቀናችሁ ነው ማለት ነው። እንደኔ ዛሬ በኢዱ ቀን በአረፋ በተከበረው ቀን እናትና አባቱን ያገኘ አይ ፈጣሪ ወደኛል ብዬ ነው የማስበው። እንደዚህ አይነት አጋጣሚ ደስ የሚል ማለት ነው። እና ከሚሴ ኦኬ ያለፍን። አሁን ይሄ ደግሞ የት ነው? ኮምቦልቻ። ኮምቦልቻ እዚህ ጋር ነው። ኮምቦልቻ እየገባ ነው። ከኮምቦልቻ ከወጣን ከኮምቦልቻ ቀጥሎ ያለው እንግዲህ ባቲ ነው ማለት ነው። አገራችሁን የምታውቁ ሰዎች እንግዲህ በደንብ ማየት ይኖርባቸዋል ብዬ አስባለሁ። ኮምቦልቻችን ተመልከቱ፣ አሰፋፋ ማለት ነው። ኮምቦልቻ በጣም ደስ የምትል ቀዝቃዛማ የሆነች ፍቅር የሆነች ሀገር፣ ብዙ ሰው የሚኖርባት ዘረኝነት የሌለባት ምንም ነገር የሌለባት ሀገር ናት ኮምቦልቻ። በነገራችን ላይ ተመልከቱ፣ ኮምቦልቻ በጣም ትመቻለች ከሁሉም ማለት ነው። ከሁሉም ምንም ነገር የሌለባት ማለት ነው። አሁን ጦርነትን በሉት ሌላም ነገር በሉት ሌላ በሩቅ ነው፣ ኮምቦልቻ አይደርስም። እና ኮምቦልቻ ሀገራችን ናት። ባቲና ኮምቦልቻ ሀገራችን ነው። ማንም ሰው እንዳትይዙብን፣ ሰምታችኋል። ድርድር የለም በሷ ማለት ነው። አንደራደርም። ኮምቦልቻ ዘረኝነት የላት፣ ሃይማኖት ቆጠራ የለባት። ክፍፍል የሚባለው አማርኛ እሷ ድረስ አልደረሰም። ችን የምታውቁ ደግሞ ችን ሽንቁር ድንጋ አሁን እዛ ጋር ደርሰናል። ዋው ሽንቁር ድንጋን አለፍን። አሁን ቤተሰቦች ላገኝ ነው። ማን ነው ወደ ባቲ? አረ ባቲ ባቲ በሚለው ነው እንግዲህ። በነገራችን ላይ ሙዚቃው ኮፒራይት ያደርጋል እንጂ ሙዚቃ ነበር የምጋብዛችሁ። መንገዱ በጣም ሩቅ ነው አይደለ? መንገዱ እንኳን ይርቃል። ይኸው አዲስ አበባ ተንስተን ባቲ ድረስ። በነገራችን ላይ ከአዲስ አበባ ባቲ ከመምጣት ከባቲ ጅቡቲ መሄድ በጣም ይቀላል። በተለይ ከባቲ አዲስ አበባ መሄድ በጣም በቃ አንድ ቀን ሙሉ ወይ ደግሞ ለአንድ ሌሊት ቀን ሙሉ ማለት ነው 12 ሰዓት ሙሉ ነው የሚወስደው። በጣም ረዥም ነው። ጅቡቲ ግን በ9 ሰዓት ወይ 10 ሰዓት ይገባል። በጣም ይቀርባል። የሚገርማቸው እኛ በረሃ ነው ያለ ነው። ወይኔ አፋር ክልል ሊሆነናል በቃ። እና የሁላችሁ ችን ትመስላለች። እየገባን ነው። ተገባ ወደ ባቲ ነው። እች እንግዲህ ባቲ ናት። በቃ ባቲ ባቲ፣ ኧረ ባቲ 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 ገንደደዩ እች ቀርሳ ናት። በቃ ምን ልበላችሁ፣ ቀርሳ ደርሰናል። እስቲ ወደ ባቲ እየገባን ነው። ኦኬ ከመኪና መንገዱ በነገራችን ላይ ተስተካክሏል። በቃ ሁሉ ነገር የተበጀ ነው። አረንጓዴው ራሱ ደስ አይልም። የገባንበት ሰዓት ደግሞ ዝናብ ነው፣ ክረምት ነው። አዝመራው እንደ አዲስ ይዟል። ሁሉ ነገር ደስ ይላል። ገጠሩ እንዳውም ከከተማ የበለጠ ገጠሩ ያምራል። በዚህ ሰዓት ሁሉም ቦታ በቃ አረንጓዴ ነው። የእኛ ባንዲራ መጀመሪያው ላይ ያለው የለም አረንጓዴ ልክ እንደሱ ነው ማለት ነው። ባቲ ገብተናል። እንግዲህ ባቲን የማታውቁት በመስጊዱ እንድታውቁ እፈልጋለሁ።
ያውላችሁ መስጊዱ ማለት ነው። ትልቁ መስጊዱ የለም በሱ ነው ባት የምትታወቀው እንጂ አታወቅም። በነገራችን ላይ አሪፍ መስጊድ አላት፣ ሙድ ያለውና ሁሉም ሰው የሚያውቀው የለም። እንደዛ ነው እና ተመልከቱ መንገድ እንዴት ብሎ በውሃ እንደሞላ። ወደ ቤቴ እየሄድኩኝ ነው ማለት ነው። ባጃጅ ላይ ወጥቻለሁ። በነገራችን ላይ ከአራት እግር ወደ ሶስት እግር አልፍ ያለው በኋላ ስንት እግር ላይ እንደምሆን ነው ግራ የገባኝ። አይ ባጃጅ ባጃጅ የክፉ ቀን ደራሽ እኮ ናት። ባጃጅዬ ኑሪልኝ። አሁን ቤታችን ልንደርስ ነው። ደረሰ። ማነው ለማየት የጓጓ? እስቲ የጀማል ፋዘርና ማዘንር ለማየት የጓጓው ማን ነው? ነገራችን ላይ ሂዱ። እንዴት ነበር ዛሬ? እንዴት ውላችሁልኛል? የሳውዲ ያላችሁት እንኳን በጣም ዛሬ ድካም ነው። ኢጃዛም ብዙ ሰው ላትወርዱ ትችላላችሁ፣ ምክንያቱም በበዓል ቀን አረቦቹ አይለቁም። ያው ዛሬ እንቅልፍ ላይ ናቸው፣ ድካም ላይ ናቸው። እኛም ድክም ብሎናል። ከከሚሴ ባቲ መጣን። ይኸው ሰው እዚህ እንግዲህ ቤተሰቡ ጋር ተገናኝተን እየተጫወትን እኛም ድክም ብሎናል። ከድካም በኋላ እንገናኛለን። እንዳውም ማለት ነው ወረደ ጀማን። አቤት አቤት። ከዛ ቆይ ወደ ቤቱ አያችሁ አይደለ? ሀገራችን አረንጓዴ በአረንጓዴ ሆናለች። ቤቱን አጥቼ እየፈለግኩ ነው፣ ቤታችን ጠፍቶኝ ማለት ነው። እዚህ ጋር ይህንኛው ነው ያንኛው ነው እያልኩኝ ነው አጠገቡ ደርሼ እና ያውና ቤታችን ደርሻለሁ እና ማዘርን አግቻለሁ ማለት ነው። ተመልከቱ፣ ምንድን ነው ያንጠረጠርኩት? በነገራችን ላይ ሩጦ የተቀበለኝ ሰው ራሱ የለም። እነዚህ ሰዎች እንዴት ነው ነገሩ? በመምጣት ያልተደሰቱም እንዴ? ይኸው ፋዘርን አገኘሁት። ፋዘር ይሄ ነው። ማሻላ ተባረከላ። እናንተንም ለቤተሰቦቻችሁ ይብቃችሁ። የምር መታችሁ የምትገናኙ ከቤተሰቦቻችሁ ጋር ያርጋችሁ። ፋዘር ትልቅ ሰው ሆኗል እኮ አርጅቷል። እስቲ ማዘር እች ማዘር አይደለም ማዘር የለችም። እየፈለግኩኝ ነው። ቆይ ይህ ማዘር ከኋላ የመጣ ሰርፕራይዝ ስታደርገኝ ይህኔ ቆንጆ ማዘርዬ እና ማዘርን በአካል አግኝቻታለሁ። አልሐምዱሊላ ቤተሰቤ ጋር ተገናኘው። ሁላችሁንም ለሀገራችሁ ይብቃችሁ፣ ከቤተሰቦቻችሁ ጋር ይብቃችሁ። እንደዚህ አይነት ደስታ ይስጣችሁ። እኔም እንደዚህ ሀገር ደረስኩ፣ ከቤተሰብ ጋር ተገናኘው እና ወላሂ የዛሬውን ቀን ልነግራችሁ አልችልም። በጣም ነው ደስ ያለኝ። ደስታ ከምንም በላይ ከምንም በላይ የምር በጣም ደስ ያለኝ። ሁላችሁንም እንደዚህ አይነት ደስታ ይስጣችሁ ብዬ ነው የማስበው። እንኳን ደስ አላችሁ ነው የሚባለው። ሱሪ ያጠለቀ ሰው ህፃኖቹ አይወዱም። እዚህ ጋር መርፌ በመወጋት ሱሪ ለብሼ ስመጣ እዚህ ባለ ያሉት ሰዎች ሽርጣም ናቸው። ሱሪ ያጠለቀ ሰው የሚመጣው መርፌ መውጋት ስለሆነ እያለቀሱ ህፃኖቹ ላ አያችሁ፣ ሽርጥ ነው እና ምግብ እንደዚህ ተደርጎ ኢዱን ይሄን በሚመስል ውለናል። እንድሪስ ወረባቦ ከኛ ጋር አይዋ። በነገራችን ላይ ሩዙ አልተስማማኝም። ሩዝ አሁን በዚህ ሰዓት ይመጣል እኔ ጋር። ሩዝ ጠላቴ ነው። ያ እስር ቤት ቀለምና ይሄ ሩዝ
በህልሜም እንዳይመጣ እያልኩ ዛሬ በአካል ይዘውት መጡ ማለት ነው። እና ይመቻችሁ ምርጦቼ።